እዚ ቪዲዮ ላይ የምናየው how do we hear sound ወይም ደግሞ ድምጽን እንዴት እንሰማለን የሚለው ነው። ስለዚህ ብዙዎቻችን በቀን ተቀን እንቅስቃሴያችን ወይም ውሏችን በጣም ብዙ ድምጽ ስንሰማ ነው የምንውለው። ያ ማለት almost ምንም ድምጽ ሳንሰማ የምንውልበት ጊዜ የለም ማለት ይቻላል። ስለዚህ ይሄንን ድምጽ እንዴት አድርገን ነው ልንሰማ የምንችለው የሚለው ነገር በደንብ እናያለን ማለት ነው። ስለዚህ ምንድነው እንደሆነ እዚህ ጋር if your ears are in the path of the sound wave then you will hear the sound ይላል። ያ ማለት ምንድነው ጆሮአችን ሞገዱ በሚያልፍበት ያ ማለት የድምጽ ሞገድ በሚያልፍበት ቦታ ከሆነ ምን መሆን ይችላል ማለት ነው ድምጹን መስማት እንችላለን ነው ያለን ያለው ማለት ነው። ስለዚህ ሳውንድ ዌቭ ወይም ደግሞ የድምጽ ሞገድ ይላል የምንጠራው ነገር የኛ ጆሮ በዛ በኩል ከሆነና ያ የተፈጠረውን ድምጽ በዛ በኩል የሚያልፍ ከሆነ ጆሮአችን ምን ማድረግ ይችላል ማለት ነው መስማት ይችላል ነው የሚለው። ይሄን ነገር በደንብ እናያለን። ያ ማለት በሳይንሱ ጆሮአችን እንዴት ነው ድምጽ ሊሰማ የሚችለው ወይም ደግሞ ላይሰማቸው የሚችሉ የድምጽ አይነቶች ሴቲንጎቹ ነው የሚለው ነው በደንብ አርገን የምናይበት ቪዲዮ ነው የሚሆነው ማለት ነው። ስለዚህ አሁን ይሄንን እንደምሳሌ እዚህ ጋር ብታዩት ልክ ድምጽ አንድ ሆነ ቦታ ላይ ቢፈጠርና ልክ ሳውንድ ዌቭ የምንላቸው ወይም ደግሞ የድምጽ ሞገድ ልክ እንደዚህ ሲያልፍ ድምጹን እኛ መስማት እንችላለን ማለት ነው። ስለዚህ ዋን ሐሳቡ ይሆነው የሚሆነው ነገር ግን ይሄ እንዴት ሊሆን ይችላል ያ ማለት በሳይንሱ እንዴት ተደርጎ ነው ይሄን ድምጽ ልንሰማ ይቻል ነው የሚለውን በደንብ እናያለን ማለት ነው። አሁን እንደ ምሳሌ እንደሆነን እዚህ ጋር ስለ ጆሮአችን ክፍል በደንብ ብናይ ድምጽ እንዴት ልንሰማ ይቻል ነው የሚለውን ነገር በደንብ መረዳት እንችላለን ማለት ነው። ስለዚህ እዚህ ጋር እንደምታዩት ጆሮአችን የተለያየ ክፍል ይኖረዋል። ስለነዚህ ነገሮች ወይም ስለ ጆሮ ክፍል ምናልባትም በባዮሎጂ ክፍል በጣም ብዙ ነገር ልታዩት ይችላላችሁ። ነገር ግን እዚህ ጋር እኛ የምንፈልገው ምንድነው ዋናው ለድምጽ መስማት የሚያገለግሉትን ዋና ዋና የምንላቸው የተወሰኑ ሐሳቦችን ሃይላይት የሆነ ነገር ነው የምናየው። በጣም እንደብዝ የምንገባበት ነገር አይሆንም ማለት ነው። ስለዚህ ጆሮ የተለያየ ክፍል ይኖረዋል። ለምሳሌ አሁን ይሄ የውጭኛው ክፍል የጆሮ የውጭኛው ክፍል ይኖረናል ያ ማለት አውተር ኢር የምንለው። ከዛ ደግሞ ሚድል ኢር ወይም መካከለኛ የምንለው ይኖረናል። ከዛ ደግሞ የውስጠኛው የጆሮ ክፍል የምንለው ደግሞ ወይም ደግሞ ኢነር ኢር የምንለው ፓርት ይኖረናል ማለት ነው። ስለዚህ ድምጽ ለመስማት የሚያስፈልጉ የጆሮ ክፍሎችን እዚህ ጋር የተወሰኑትን እናያለን ማለት ነው። ስለዚህ ይሄ ሲሆን እዚህ ጋር ካያችሁት መጀመሪያ ሰውየው ላይ ያለውን ካያችሁት የጆሮውን ኤክስተርናል ወይም ውጫዊ ክፍል ነው የምናየው አይደል? ስለዚህ ይሄ ውጫዊው ክፍል እዚህ ጋር እንደምታዩት ፒና ይያልን እንጠራዋለን ማለት ነው። ይሄ ምንድነው የሚጠቅመን ማለት ነው ድምጹን ወይም ደግሞ ያን የድምጽ ሞገድ የተፈጠረውን የድምጽ ሞገድ ሰብስቦ ወደ ኦዲተሪ ካናል ወይም ደግሞ የድምጽ ቱቦ ይያልን ወደምንጠራው ክፍል ያስገባዋል። ከዛ በኋላ ሞገዶቹ ተሰብስበው በዚህ ያልፉና ምን ጋር ይደርሳሉ ማለት ነው ኢድራም ወይም ደግሞ የጆሮ ታምቡር የምንለው ክፍል ላይ ይደርሳሉ ማለት ነው። ስለዚህ ቺ የጆሮ ታምቡር ነች። በዚህ ነው የጆሮ ታምቡር በኩል ድምጹ ሲደርስ ምን ይሆናል ማለት ነው ልክ እንደ የድምጹ ሞገድ ውስጥ ላይ 3 ደቃቅ አጥንቶች አሉ። እነዚህ 3 ደቃቅ አጥንቶች ምናልባትም እዚህ ጋር ዙም አርገን በደንብ ብናያቸውና ምን ምን ማለት እንደሆኑ የተወሰነ ሃይላይት አድርገናቸው ብንመለስ ከዛ ተመለሰን ወደኛ ወደ ኤክስፐሪመንቱ እንሄዳለን ማለት ነው። ማለት ድምጽ እንሰጣለን እዚህ ጋር ከዛ ድምጹ ሲሰጥ የነዚህ ነገሮች እንቅስቃሴ ምን ይመስላል የሚለውን እናያለን ማለት ነው። ስለዚህ እነዚህ ልክ እንደዚህ ዙም አርገን ብናያቸው ወደ ውስጥ በደንብ አጉልተን ብናያቸው የሚያሳዩን 3 ክፍሎች አሉ። ይሄ ልክ እቺ የመጀመሪያ ክፍል ካያችኋት እቺኛው ምን ላታለ ማለት ነው ማሌስ ወይም ደግሞ ሃመር ይያልን እንጠራታለን ማለት ነው። ይሄን ያልንበት ምክንያት ምንድነው ልክ የሃመር ወይም ደግሞ የመዶሻ ቅርጽ ስለምትመስለው ልክ የዚህ አይነት የተወሰነ ስለሚመሳሰሉ ሃመር ይያልን እንጠራታለን ወይም ደግሞ መዶሽት እንላታለን በአማርኛው። ከዛ ቀጥታ ደግሞ ሁለተኛዋ ክፍል ደግሞ ሁለተኛዋ ያጥንት ክፍል ደግሞ ምንድነው የምትባለው ኢንካስ ወይም ደግሞ አንቪል ትባላለች። ያ ማለት ለምሳሌ እዚህ ጋር አንቪል ማለት ልክ መስፊት ወይም ደግሞ የብረት ቅርጻ ቅርጽ ለማውጣት የምንጠቀምበት አይነት ነገር ነው። ልክ የዚህ አይነት ቅርጽ ስላላት እንላታለን ማለት ነው መስፊት ይያልን እንጠራት እንችላለን። ከዚህ በተጨማሪ ደግሞ የመጨረሻውን ሶስተኛውን ቅርጽ ካያችኋት እሷን ደግሞ ምን እንላታለን ማለት ነው ስትራፕ እንላታለን ወይም ደግሞ እርካቢት እንላታለን። እርካብ ማለት ምን ማለት ነው ልክ ወደ ፈረስ የምንወጣጣበት እዚህ ጋር ይታያችኋል የክፍሉ ሰውየው ረግጦት ፈረሱ ላይ የሚወጣበት ክፍል ማለት ይሄኛው እርካብ ነው። ስለዚህ ከዛ በመውሰድ እርካቢት ይያልን እንጠራታለን ማለት ነው። ስለዚህ ሶስቱ ያጥንት ክፍሎች እዚህ ጋር ውስጥ የምታዩት ጥቃቅን አጥንት ክፍሎች ማለት ጎላ አድርገን በምናይበት ጊዜ እዚህን አይነት ቅርጽ ነው የሚኖራቸው። ስለዚህ ሶስቱ የራሳቸው የሆነ አድቫንቴጅ ይኖራቸዋል። ስለዚህ አሁን ድምጹን እናስጀምረውና እዚህ ጋር እንደምታዩት ድምጽ ለመፍጠር የሚያገለግለን አንድ ቱኒንግ ፎርክ ይያልን የምንጠራው አንድ ማሽን አለን ወይም መሳሪያ ይኖረናል። ነገር ግን ይሄ ግዴታ አይደለም። ማንኛውም ድምጽ ለምሳሌ እኔ የማወራው ድምጽ ራሱ እናንተ ጆሮስ በሚገባበት ሰዓት በምን አይነት ሁኔታ እናንተ እየሰማችሁ ያላችሁት ነገር የሚሆነው ማየት እንችላለን ማለት ነው። ስለዚህ አሁን እዚህ ጋር ልክ ድምጹን አስጀመርነው። ስለዚህ ድምጹን ካስጀመርነው በኋላ እዩት። አሁን ልክ የመጀመሪያው የጆሮ ክፍል እንደምታዩት ነው ልክ አለፈ። የድምጽ ሞገዱ ልክ ሲያገኝ ጆሮ ታምቡሩ ጋር ምን ይሆናል ማለት ነው ሶስቱ ነገሮች ምን ማድረግ ይጀምራሉ ቫይብሬት ማድረግ ይጀምራሉ ወይ መንቀጥቀጥ ይጀምራሉ ማለት ነው። ስለዚህ የነዚህ ቫይብሬት ማድረግ ወይ የነዚህ መንቀጥቀጥ ነው ጆሮአችን
ድምጽ እንዲሰማ የሚያደርገው ማለት ነው። ስለዚህ ያ የድምጽ ሞገዱ ምን ማድረግ መቻል አለበት ማለት ነው? እነዚህን የጆሮ ክፍሎች ማንቀሳቀስ መቻል አለበት ማለት ነው። ስለዚህ ልክ እንደምታዩት ነው የድምጽ ሞገዱን በሚሰሙበት ጊዜ እንደዚህ ማንቀጥቀጥ ይጀምራሉ ማለት ነው። ከዛ እነዚህ በሚንቀጠቀጡበት ጊዜ ልክ መጨረሻ ላይ ያለችዋን ይቺን ለምሳሌ ቺርካቢት ይያልን የምንጠራት ክፍል ደግሞ እዚህ ለምሳሌ ጥምዝት ይያልን የምንጠራው አንድ የጆሮ ክፍል አለ እዚህ ጋር እንደምታዩት ነው ወይም ደግሞ ኮክሊያ ይያልን የምንጠራው አለ እዚህ ክፍል ውስጥ ፈሳሽ አለ ስለዚህ ይሄንን ፈሳሽ ምን ያደርጋል ማለት ነው ይሄንን ፈሳሽ ይነካካዋል ወይም ደግሞ በሚርገበገበበት ሰዓት ይሄንን ፈሳሽ ይነካካል ማለት ነው ስለዚህ ያን ፈሳሽ በሚነካካበት ጊዜ ደግሞ ምን ያደርጋል ማለት ነው እዚህ ከአምሯችን ጋር ይሄ ከጆሮአችን ክፍልና አምሯችን ክፍል የሚያገናኝ ነርቭ ሲስተም አለ ስለዚህ አምሯችን ምን ያደርጋል ማለት ነው ይሄ በመንቀጥቀጥ እነዚህ ነገሮች የተንቀጣቀጡ የሚፈጥሩትን ነገር አምሯችን የራሱን የሆነ ትርጉም ይወስድና ምን ያደርጋል ማለት ነው የምንሰማውን የድምጽ አይነት እንዲለይ ያደርጋል ማለት ነው ስለዚህ አሁን ይሄ እኔ የማወራው የድምጽ አይነት ወይም ደግሞ የምትሰሙት ማንኛውም አይነት የድምጽ ነገር ለይቱ አጣርቶ የማወቅ እና የመለየት ስራው የአምሯችን ይሆናል ማለት ነው ከዛ በኋላ እያንዳንዷን የድምጽ አይነት እያንዳንዷን የምትፈጠር ማንኛውንም ነገር ጆሮአችን ጋር የሚገባ ማንኛውንም ነገር አምሯችን እየተረጎመ ድምጹ ልክኛ በሚንሰማው መልኩ ወይምኛ በሚንረዳው መልኩ ያስቀምጣል ማለት ነው ስለዚህ ትልቁ ግን ድምጽ እንዲፈጠር የሚያደርገው ነገር እነዚህ ነገሮች መርገብገብ መቻል አለባቸው እነዚህ ነገሮችን እንቅስቃሴ የሚፈጠር የድምጽ አይነት ካልሆነ ምን መሆን አይችልም ማለት ነው ድምጽ ወደ ጆሮአችን አልገባም ወይም ደግሞ እኛ የምንሰማው ድምጽ አይሆንም የሚለው ነገር በደንብ ያሳየናል ማለት ነው ስለዚህ አሁን እዚህ ጋር እንደምታዩት ይሄ ኤክስተርናል ፓርት ወይም ፒና ያያል የምንጠራው ክፍል ምን ያደርጋል አሁን እዚህ ጋር ከምታዩት ዌቮቹ ልክ በዚህ ጋር ያለፈው ሲሉ ምን ያደርጋል ማለት ነው እነዚህን ኮሌክት ያደርጋቸው ይሰበስባቸውና ወደ ድምጽ ቱቦ ያስተላልፋቸዋል ማለት ነው ስለዚህ ዋናው ስራው ይሄ ነው አሁን ለምሳሌ ጆሮአችን የውጭኛው ክፍል ባይኖር ብዙ የድምጽ ሞገዶችን ወደ ውስጥ መግባት ስለማይችሉና እዚህ ውስጥ ላይ ያሉትን የጆሮ ክፍሎቻችንን ማንቀሳቀስ ስለማይችሉ ድምጹን በደንብ መስማት አንችልም ማለት ነው ስለዚህ አንድ ምሳሌ እዚህ ጋር እናንሳ ለምሳሌ ትልልቅ ጆሮ ያላቸው ሰዎች ምን ማድረግ ይችላሉ ማለት ነው በጣም ብዙ የድምጽ ሞገድ መሰብሰብ ይችላሉ ማለት ነው ስለዚህ ብዙ የድምጽ ሞገድ መሰብሰብ የሚችሉ ከሆነ ደግሞ በቀላሉ ድምጽን መረዳት ይችላሉ ወይም ደግሞ ከርቀት የተለያዩ ድምጾችን ይመስማት ቴንደንሲ ሊኖራቸው ይችላል ማለት ነው ስለዚህ ይሄ የጆሮ ቅርጽ በራሱ የራሱ የሆነ ምን አለው ማለት ነው አድቫንቴጅ አለው ማለት ነው ስለዚህ በዋናነት ስራው የድምጽ ሞገድ ወይም ደግሞ የሳውንድ ዌቭ ይያልን የምንጠራው ነገር ሰብስቦ ወደ ውስጠኛው ጆሮአችን ክፍል ማስገባት ይሆናል ማለት ነው ትልቁ አድቫንቴጅ ስለዚህ ሌሎች የጆሮ ክፍሎቻችን ምን አይነት ነገር ይሰራሉ የሚለውን በደንብ አይተና ማለት ነው ስለዚህ ማንኛውንም ድምጽ ስትሰሙ እነዚህ የጆሮ ክፍሎቻችን ሁሉ ጊዜም ቢሆን ምን ላይ ናቸው ማለት ነው እንቅስቃሴ ላይ ናቸው ማለት ነው አስቡት እንግዲህ እነዚህን ማንቀሳቀስ የማይችል ድምጽ ከሆነ ለኛ ሊሰማን የሚችል ነገር አይሆንም ማለት ነው ስለዚህ አሁን እንደዚህ አይነት ነገር ካለን ምን ማድረግ እንችላለን ማለት ነው ስለዚህ እኛ ምን ሰማው ድምጽ እስከምን ያክል ድረስ ነው የሚለውን በደንብ ማየት እንችላለን አሁን የሳይንሳዊ ጥናቶች እንደሚያመለክቱት ከሆነ ምንድነው የሚለን ማለት ነው የሰው ልጅ ሊሰማ የሚችለው የድምጽ መጠን ከ0 ዴሲቤል እስከ 140 ዴሲቤል ያለውን የድምጽ መጠን ወይም ደግሞ የድምጽ ሞገድ መስማት ይችላል ማለት ነው አሁን እዚህ ጋር ካያችሁት ዴሲቤል የምንለው ምንድነው የድምጽን መጠን ወይም ደግሞ የድምጽን ከፍና ዝቅ ማለትን ሊለካልን የሚችል ዩኒት ነው ማለት ነው ለምሳሌ አሁን ቁመት ስንለካ 2 ሜትር 3 ሜትር 4 ሜትር እንደምንለው ማስ ስንለካ ደግሞ 2 ኪሎ ግራም 3 ኪሎ ግራም ይያን እንደምንጠራ ሁሉ የድምጽ መጠን ድምጹ ምን ያክል ከፍ ብሏል ምን ያክል ዝቅ ብሏል የሚለው ነገር ለማወቅ ስንፈልግ ምን ማድረግ እንችላለን ማለት ነው እነዚህን ዴሲቤል የሚሉ ነገሮችን ልንጠቀም እንችላለን ማለት ነው ስለዚህ የድምጽ መለኪያ ነገሮች ናቸው ምናልባትም ይሄንን ሰምታችሁ የምታውቁ ከሆነ ከተማ ውስጥ ያሉ ለምሳሌ የተለያዩ ቤቶች ሊሆኑ ይችላሉ ወይም የተለያዩ ነገሮች ይሆናሉ ስለዚህ ከተማ እንዳይረብሹ ከዚህን ያክል ዴሲቤል በላይ ድምጽ ማውጣት አይቻልም ተብሎ ሊታወጅ ይችላል ማለት ነው ስለዚህ እንደዚህ አይነት ነገሮች የሚነግሩን የድምጽን መጠን ምን ያክል መሆኑን ያሰሩ የሚችሉ ነገሮች ናቸው የሚሆኑት ማለት ነው ስለዚህ የሰው ልጅ ከ0 እስከ 140 የሚሆኑ ዴሲቤል እንዲሰማ ይችላል ይላል ነገር ግን እስከ 140 ይስማ እንጂ ብዙ ጊዜ ለምሳሌ ከ130 ዴሲቤል በላይ የሆነ ድምጽ ያለባቸው አካባቢዎች ጋር የሚውል ከሆነ ሰውየው ምን ይሆናል ማለት ነው ከፍተኛ የሆነ ጆሮ ላይ ዳሜጅ ይፈጥራል ማለት ነው ስለዚህ ዳሜጅ ደግሞ ምን ያደርጋል ማለት ነው ሰውየው ከጊዜ በኋላ እንዳይሰማ ያደርጋል ማለት ነው ያ ማለት በጣም ትልልቅ ድምጽ ስለሚሆን እዛ ትልልቅ ድምጽ በሚፈጠርበት ሰዓት ጆሮአችን ውስጥ ያሉ እነዚህ ክፍሎች እነዚህ የሚንቀጠቀጡ ክፍሎች ምን ያደርጋሉ ማለት ነው ዳሜጅ ይሆናል ወይም ደግሞ ይጎዳሉ ማለት ነው ስለዚህ እነዚህ ነገሮች ተጎዱ ማለት ደግሞ እኛ የሚመጣውን ድምጽ መስማት አንችልም ማለት ነው ስለዚህ ይሄ በደንብ የሚያስረዳን የሰው ልጅ ትክክለኛ የሆነ ዴሲቤል ወይም ደግሞ ዝቅተኛ የሚባሉ መስማት የምንችላቸው ዴሲቤሎች ጋር ረጅም ሰዓት መቆየት እንዳለብንና ብዙ ድምጽ የሚፈጠርበት አካባቢ ላይ አዘውትረን አለመሄድ ወይም ደግሞ የጥንቃቄ ነገሮችን ማድረግ ለምሳሌ አሁን የሚደረጉ ሄድፎን ካለ በዛ መሰረት እነዚህን የጥንቃቄና ሴፍቲ ኢሹ ያለን የምንጠራቸው ነገሮች በመጠቀም ትልልቅ ድምጽ የሚፈጠሩባቸው አካባቢዎችን መቀነስ እንችላለን ማለት ነው
ሌላኛው ግን እዚህ ጋር ዋናው ኢምፖርታንት ነገር ምንድነው? ከዜሮ ዴሲቤል በታች ከሆነስ? ከዜሮ ዴሲቤል በታች ከሆነ ለምንድነው ድምጽ ማንሰማው? ለምሳሌ ከዜሮ ዴሲቤል በታች የሆነ አንድ ድምጽ እዚህ ጋር ክሬት ብናደርግ አሁን እዚህ ካያችሁት ምን ይሆናል ማለት ነው? አሁን ይሄ ሞገዱ ይሄዳል። ልክ ጆሮአችን እየሰበሰበ የውጨኛው የአውተር ክፍል ያስገባቸዋል እነዚህ የድምጽ ሞገድስ። ነገር ግን እነዚህ የድምጽ ሞገድስ እዚህ ጋር እንደምታዩት የጆሮአችንን ክፍል ማርገብገብ ቻሉ እንደዚህ ጋር ያለው ታያችኋል። ስለዚህ ኤር ድረም ወይም ደግሞ የጆሮ ታምቡር የሚባለውን ክፍል ማንቀሳቀስ አልቻለም። ውስጥ ላይ ያሉትን እነዚህን ደቃቃ አጥንት እያልን የምንጠራቸውም ነገሮችንም እነሱንም ማንቀሳቀስ አልቻለም። ስለዚህ ምንም አይነት እንቅስቃሴ መፍጠር ስላልቻለ ወይም ደግሞ አቅም ስለሌለው እኛ ድምጽ ምን ይሆናል ማለት ነው? ድምጽ እንዳልተፈጠረ ወይም ደግሞ ጸጥ እንዳለ ነገር ነው ማለት ነው የሚሰማን ለኛ። ስለዚህ ምንም አይነት ድምጽን መስማት አንችልም ወይም ደግሞ መንቀሳቀስ አይችልም ማለት ነው። ስለዚህ ከዜሮ ዴሲቤል በታች የሆኑ ነገሮችን እኛ መስማት አንችልም። ነገር ግን ውሾች ምን ይባላል? ውሾች ግን ከሰው ልጅ የበለጠ ድምጾችን መስማት ይችላሉ ይባላል። ትንንሽ ድምጾችን መስማት ይችላሉ እስከ ኔጌቲቭ 5 ዴሲቤል ድረስ። እንግዲያስ በጣም የወረደ ዴሲቤልም ቢሆን ውሾች ሊሰሙ ይችላሉ ማለት ነው። ያ ማለት ምን ማለት ነው? የውሾች የጆሮ ክፍላቸው የተሰራው ምንድን ነው ማለት ነው? በቀላሉ በትንንሽ የድምፅ ዌቭ ወይም ደግሞ የሳውንድ ዌቭ እያልን በምንጠራው ነገር መንቀሳቀስ እንዲችሉ ተደርገው ነው ማለት ነው የተሰሩት። ስለዚህ በሚፈጠሩበት ጊዜ ውሾች በጣም በቀላሉ መንቀሳቀስ የሚችሉ የጆሮ ክፍሎች ስላሏቸው በጣም በትንንሽ ሳውንድ ዌቭ ምን መሆን ይችላሉ ማለት ነው? እንቅስቃሴ ይፈጥራሉ። ያን እንቅስቃሴ ይፈጠሩ ማለት ደግሞ ምን ይሆናል ማለት ነው? እነሱ ድምፅ መስማት ይችላሉ ማለት ነው። ስለዚህ እዚህ ቪዲዮ ላይ በደንብ ያየነው የሰው ልጅ የትኛውን የድምፅ መጠን ሊሰማ ይችላል፣ ከዚህም በተጨማሪ ደግሞ ድምፅ እንዴት ነው ልንሰማ የምንችለው፣ የትኛውን የድምፅ ሬንጅ ወይም ደግሞ የትኛውን የድምፅ ሞገድስ እኛ መስማት እንችላለን የሚለውን በደንብ አይተናል። ስለዚህ ምንጊዜም ቢሆን ለጆሮቻችን በጣም ጥንቃቄ ማድረግ መቻል አለብን። ድምፅ የሚፈጠርባቸው አካባቢ፣ ከፍተኛ የሆነ ጩኸት የሚበረታባቸው አካባቢ ለረጅም ጊዜ የምናዘወትር ከሆነ እነዚህ ነገሮች ዳሜጅድ ስለሚሆኑ ስለዚህ የምንፈልጋቸውን ድምፆች መስማት ስለማያስችለን ወይም ደግሞ ከጊዜ በኋላ የጆሮአችን ክፍል እየተጎዳ መሄድና መስማት ወደማንችልበት ደረጃ ሊወስደን ስለሚችል ምንጊዜም ጥንቃቄ ማድረግ አለብን። የተለያየ ፋክተሩ ስትገቡ ለሴፍቲ ወይም ደግሞ ለጥንቃቄ የተዘጋጁ እንደዚህ አይነት ድምፅ ማስቀረት የሚችሉ መሳሪያዎችን መጠቀም እንዳትረሱ ለማለት ነው። ስለዚህ እዚህ ጋር የነበረን ቪዲዮ ይህንን ይመስላል። ሰላም ቆዩ።